ባለፈው ባየነው መሰረት የአማርኛ ፊደላትን እንዴት በእንግሊዘኛ አልፋቤት መጻፍ እንደምንችል ከሀ እስከ አ ድረስ የአማርኛ የፊደል ገበታ ላይ ያሉትን እንዴት በእንግሊዘኛ ፊደላት መጻፍ እንደምንችል አይተናል። በማስከተል ደግሞ ከከ አንስቶ እስከ ፐ ድረስ ያሉትን ዛሬ እምናየው ይሆናል። አብራችሁን ቆዩ። ባለፈውን ትምህርት ያልተከታተላችሁ ካላችሁ እዚህ ዩቲዩብ ካርድ ላይ ከላይ የሚመጣው ጋር ክሊክ ብታደርጉ ወደ ክፍል 2 የእንግሊሽ ፉል ኮርስ ትምህርታችን ይወስዳችኋል። ዛሬ የእንግሊሽ ፉል ኮርስ 3ኛ ክፍል ነው ይዤላችሁ የመጣሁትኝ። ስለዚህ ከከ አንስቶ እስከ ፐ ድረስ ያሉትን እንዴት በእነዚህ በእንግሊሽ አልፋቤት በመጠቀም እንጽፋለን የሚለውን እናያለን። እዚህ ጋር እንደምታዩት 5 የተከበበባቸው ፊደላት አሉ። እነሱ ምንድናቸው? ቫውል ይባላሉ። ኤ፣ ኢ፣ አይ፣ ኦ እና ዩ። እነዚህ 5ቱ ፊደላት English vowels እንላቸዋለን። የተቀሩት ደግሞ ያልተከበበባቸው ምን ይባላሉ? ኮንሶናንት ይባላሉ። ቫውሎች አናባቢ ሲሆኑ ኮንሶናንቶች ደግሞ ተነባቢ ናቸው። ስለዚህ ከን እነዚህን ሌተሮች በመጠቀም እንዴት ጽፈዋሉ? ከን ለመጻፍ መጀመሪያ ኮንሶናንታችሁን ትለያላችሁ። ማን ነው? ኬ ነው። ስለዚህ ከን ለመጻፍ የምትጠቀሙት ኮንሶናንት ማን ነው? ኬ ነው። ኬ ብቻውን ደግሞ በቂ አይደለም። ኬ ምንድነው? ኮንሶናንት ነው አይደለ? ስለዚህ ቫውል ይፈልጋል፣ የሚያናበበው ነገር ይፈልጋል። ማንን ይወስዳል? ኢን ይወስዳል። ኢን ሲያገኝ ከሚል ድምጽ ይሰጠኛል ማለት ነው። ኬ ብቻውን ግን ከሚል ድምጽ አይሰጠኝም ነበር። ኩ ለማለት አሁንም ኬ ኮንሶናንት ኢን ይዤ ነው የምቀጥለው። ዩ አደርጋለሁ። ኮንሶናንታችሁ የትም ቦታ አትለቅም፣ ከቤት እስካላችሁ ድረስ ሁሉም ጋር ኬ አለች። የምትቀየረው ማነች? ይቺ አጠገቡ ያለችው ምን ትባላችሁ? እሷ ቫውል። እነዚህ የተከበቡት ማለት ነው። ስለዚህ ዩ አደረኩኝ። ኪ ለማለት አይን ነው የምጠቀመው። እዚች ጋር አይ የምትባሏን ቫውል እጠቀማለሁ። ካ ለማለት ኤ፣ ኬ ለማለት ኢ፣ ክ ባለፍታም እንዳየ ነው ምንም አይነት ቫውል አትወስድም። ኮ ለማለት ኦ ወስዳለሁ ማለት ነው። ኳ የሚል ደግሞ ካለስ እዛ ጋር ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ካልኩ በኋላ ኳ የምትል ካለች ባለፍታ ምንድን ነው ያየ ነው ኬ እንዳለች ትሆናለች። ዩ ኤ ነው የምትወስዱት። ዩ ኤ ስታደረጉ እንደዚህ ኳ ይልላችኋል ማለት ነው። ኳ የሚል ድምፅ ይሰጣችኋል። እሺ እናስከትል። ይሄ ይችኛዋ ደግሞ ምንድነች? ሀ የምትል ድምፅ አላት አይደለ? ለምሳሌ መህን ምን አይነት ቃል ውስጥ እናገኘዋለን? ይሄንን እናንብበው እስኪ። አብረ ምን ይላል? አብረህት አይደለ? ይቺ ሀ የምትል ድምፅ ነች። ስለዚህ ኤች ኢ ነው ማደርጋት ማለት ነው። ሀ ኢ ነው ወስዳለሁ። ሁ እያላችሁ ይሄንንም ተመሳሳይ ቫውሎችን እየወረዳችሁ ትሄዳላችሁ። ይሄንን ለእናንተ እንደ አሳይመንት ልተው። ወ ስንደርስስ የምጠቀማት ኮንሶናንት ማለች ደብሊው። ደብሊውን እንደምንጠቀማት አለው ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ለሚሉት የምጠቀመው ኮንሶናንት ይሆናል። ወ ለማለት ኢ አደርጋለሁ። ተመሳሳይ ነው በቃ። ዩን ታወርዳላችሁ፣ አይን ታወርዳላችሁ፣ ኤን ታወርዳላችሁ። ው ለማለት ደብሊው ዩ፣ ዊ ለማለት ደብሊው አይ እያደረጋችሁ ትሄዳላችሁ። ይሄንን በሰፊው ክፍል 2 ላይ አይተናል። እሱ ላይ ብትሄዱ በደንብ ታገኛላችሁ። አ ለማለት ደግሞ ከምን ጋር ተመሳሳይ ነች? እቺ አ ኡ ኢ አ ኤ ኦ ብለን ባለፈው ያየነው አለ። ይሄኛው አ ምንድን ነው? ድምፁ ተመሳሳይ ነው፣ እንትኑ ነው የሚለየው። ይሄ አይኑ አ የምንለው ነው አይደለም አማርኛ ላይ። ስለዚህ ተመሳሳይ ነው የምንጠቀመው። አ ለማለት ኤን ወስዳለው፣ ኡ ለማለት ዩን፣ ኢ ለማለት አይን፣ አ ለማለት ድጋሚ ኤን ወስዳለው፣ ኤ ለማለት ኢን። እዚች ጋር ኢን ትወስዳላችሁ ወይ ደግሞ ባዶ ታደርጋላችሁ። ኦ ለማለት መጨረሻ ላይ ኦን ትወስዳላችሁ ማለት ነው። የመጨረሻው እዚህ ጋር እንደምታዩ ዘ የሚላለኝ ዘን። ከዚህ ውስጥ በየትኛው ነው የምገልጸው? በቢ መግለጽ እችላለሁ። ዘን ቢ የምትገልጽልኝ በ የሚለውን ድምፅ ነው አይደለ? ሲ ወስዳለሁ አልችልም። ዲን ኤፍን፣ ኤፍ ፈ የሚለውን ነው የሚገልጽልኝ አይደለ? ጂ ደግሞ ገ የሚለው። ዘ ለማለት ዜድን ነው የምወስደው ማለት ነው። ዜድን ከዛ ምድር አደርገው ኢን አመጣታለሁ፣ ዩን አመጣታለሁ፣ አይን አመጣታለሁ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዟ የምትል መጨረሻ ላይ ካለች ምን ታደርጋለች? ዜድ እንዳለች ሆነ ዩኤ መጨረሻ ላይ ዩኤ ትጨምራላችሁ ማለት ነው። አሁን ከዘ ቀጥሎ ያለውን ደግሞ ለማየት እንሞክር።
Okay, we can proceed. አሁን ደግሞ እዚህ ጋር አስቀምጥኩላችሁ እና ማናቸው? ዠ የ ደ ጀ እና ገ ናቸው አይደለም? እነዚህንስ እንዴት አድርገን መግለጽ እንችላለን? ዠ ይቺኛዋ ብዙ ጊዜ አስቸጋሪ ነች። ዠን ምን ገልጾ በየትኛው ነው? ግማሹ በዜድ ይገልጻታል፣ ግማሹ ደግሞ በኤክስ ይገልጻታል፣ ግማሹ ደግሞ ዜድ እና ኤችን አንድ ላይ በማድረግ ዠን። ይሄኛውን በርግጥ እርግጠኛ መሆን አይቻልም፣ በኤክስ የሚገልጻታል። ለምሳሌ ዣቪ የሚባል ተጫዋች ምናልባት ካወቃችሁ፣ ባርሴሎና የሚባል ክለብ ውስጥ ዣቪ የሚባል ተጫዋች አለ አይደለ? ዣቪን ሲጽፉት እንዴት ነው የሚያደርጉት? ኤክስ ኤ ቪ አይ አድርገው ነው የሚጽፉት አይደለ? ስለዚህ ዣ በኤክስ ልትገለጽ ትችላለች። ነገር ግን ይሄኛውን እርግጠኛ መሆን አይቻልም፣ በዜድ እናድርገው። ተመሳሳይ ነው። ዜድ ኢ ዜድ ዩ ዜድ አይ ዜድ ኤ ዜድ ኢ ዜድ ብቻዋን እዚህ ጋር ትሆናለች። ከዛ ዜድ ኦ እንደዚህ አይደለም እናደርገው። እነዚህ ኮንሶናንቷ ቦታዋን አትለቅም፣ ዜድ ነች ሁሉም ጋር። ማናቸው የሚቀያየሩት? አናባቢዎቹ ኢ ዩ አይ ኤ ኢ እና እዚህ ጋር ምንም አይነት ቫውል አልጠቀምም። በዚህ የመልኩ ይሆናል። የ ዩ ይ ያን ለመጠቀምስ ከነዚህ ውስጥ የምጠቀመው ማን ነው? ዋይን ዋይን ነው የምጠቀመው አይደለ? ከዛ ዋይ ሁሉም ጋር አለችኝ፣ ዋይ ሁሉም ጋር አለችኝ። ቀላል ነው። ከዛ ኢን ታወርዳላችሁ፣ ዩን ታወርዳላችሁ፣ አይን ታወርዳላችሁ። ይቺን ስታዩ ምን ማለት ነች? ይ ማለት ነች ማለት ነው። ይሄንን ለሞ ለመጻፍ ያ እንደዚህ ያደርጋችሁ ትቀጥላላችሁ። ደ የሚለውን ስለመጻፍ ከነዚህ ውስጥ ደ የሚለው ለመጻፍ የምጠቀሙት ማለት ነው ዲን ነው። ቀጥሎ ዲ ኢ ዲ ዩ ይሄንን እናንተ ትጨርሱታላችሁ። ጀ የምትለዋንስ ጄ ነው የምጠቀመው። የታለች? ይቺን ጄ ነው የምጠቀምባት። ሳከብባት ምናልባት ከሌሎቹ ጋር ቫውል እንዳትመስላችሁ። ጄ ጀ የምትለዋን ትገልጽልኛለች። ኢ አደርጋለሁ። ይሄንንም እናንተ እንድትጨርሱት አስተያየት ልስጣችሁ። ሞር ባለፈው በለቀቅነው ክፍል ሁለት ላይ በሰፊው አይተነዋል። ስለዚህ እሱ ጋር ሄዳችሁ ማየት ትችላላችሁ። እዚህ ጋር የፈጠንኩባችሁ ከሆነ ገ ጉ የሚሉትን ደግሞ ለመግለጽ ማንን ነው የምጠቀመው? ጂን ነው የምጠቀመው አይደለም? ጂ ኢ ጂ ዩ ጂ አይ እያደረኩኝ መሄድ ነው። ተመሳሳይ ስቴፖችን መድገም ነው። ለዛም ነው ቀላሉ የምላችሁ። መጀመሪያ ማወቅ ያለባችሁ ምንድን ነው? ዠን ለመጠቀም ዜድን እንደምትጠቀሙ ማወቅ፣ የን ለመጠቀም ዋይን እንደምትጠቀሙ፣ ደን ለመጻፍ ዲን እንደምትጠቀሙ፣ ጀን ለመጻፍ ጄን እንደምትጠቀሙ፣ ገን ለመጻፍ ጂን እንደምትጠቀሙ። እሱን ከለያችሁ በኋላ ቫውሎቹ አይቀያየሩም። ኢን ታረጋላችሁ በዚህ መደዳ ለመጻፍ፣ ዡ ለመጻፍ ዩ ትጠቀማላችሁ፣ ዢ ለመጻፍ ይሄን ትጠቀማላችሁ። ከዛ እንደዚህ እንደዚህ እያደረጋችሁ ትሄዳላችሁ። አሁን ከገ ቀጥሎ ያሉትን ደግሞ እስከ ፐ ድረስ ያሉትን አይተን እናጠቃልላለን። እሺ፣ በማስከተል እዚህ ጋር ከጠ እስከ ጸ ድረስ ያሉትን እናያለን። ከዛ ፋይናሊ ደግሞ ሁለት ይቀሩናል፣ እነሱን እንጨምርና ደግሞ እናጠቃልላለን። ጠ ብዬ ለመጻፍ ስፈልግ መጀመሪያ ኮንሶናንቱን ትለያላችሁ። ለምሳሌ ቅድም ምን አይተናል? ገ ብዬ ለመጻፍ ጂን ነው የምጠቀመው አይደለ? ቅድም እንዳየ ነው። ጀ ብዬ ለመጻፍ ደግሞ ጄን ነው የምጠቀመው። ፐ ብዬ ለመጻፍ ደግሞ ፒን ነው የምጠቀመው አይደል? ስለዚህ ጠን ብዬ ለመጻፍ ደግሞ በምፈልግ ጊዜ ምንድን ነው የምጠቀመው? ቲን ትጠቀማላችሁ። ቲ ሁለት ቦታ እንጠቀምባታለን ማለት ነው። ተ ብለን ለመጻፍ ስንፈልግ ቲን ነው የምንጠቀመው። አሴም ታይም ደግሞ ጠ ብለን ለመጻፍ ስንፈልግ ቲን እንጠቀማለን። ስለዚህ ቲ ብዬ ጀምራለሁ። ከዛ ማን ይመጣል? ለመጀመሪያው የምጠቀመው ማን ነው? ኢን ነው። ቲ ቦታዋን አትለቅም። ቲ ሁሉም ጋር አለች አይደለ? ቲ ሁሉም ጋር አለች። ከዛ ዩ አይ ኤ ኢ እዚህ ጋር ምንም አይነት ቫውል አልጠቀምም። ኦ ቅድም በሰራ ነው መሰረት ማለት ነው። አሁን ቀጣይ ምን አለን? ጨ ጩ ጪ ጫ ጬ ጭ ጮ። ጨን ለመጻፍ መጀመሪያ ጠን ለመጻፍ ቲን ማወቅ አለብኝ አይደለም? ከዛ በኋላ ነው ኢን ዩን አይን ኤን ኢን እየከተትኩኝ ድምፁን የምፈጥረው። ጨን ለመጻፍ የምትጠቀሙት ምንድን ነው? ሲኤች ነው የምትጠቀሙት። ጨን ለመጻፍ ሲኤችም ቅድም ቸ የምትለዋን ለመጻፍ እንደምንጠቀምባት አይተናል አይደለም? ስለዚህ
ሲኤችም ሁለት ነገሮችን ትገልጽልናለች ማለት ነው። ቸ ለማለትም ሲኤች ነው የምትጠቀመው፣ ቸ ለማለትም ሲኤች ነው የምትጠቀመው ማለት ነው። ስለዚህ ከዚህ በኋላ ቀላሉ ሲኤች ቦታውን አትለቅም አይደለ? ሲኤች ቦታውን አትለቅም። እናንተ ትሞርቷላችሁ። እዚህ ጋር ጩ ለማለት ዩ ትገባለች፣ ጪ ለማለት አይ ትገባለች። ኤ ስለዚህ ጨጨብሳ ብዬ ለመጻፍ ብፈልግ ይቺ ነው ስላለው ማለት ነው። ጨ ለማለት ይቺ ነው የምጠቀመው፣ ጨጨብሳ። ስለዚህ ቀጣይ ደግሞ ምን አለችኝ? ጰ ጰ ጱ ጲ ጳ ጴ ጵ ጶ። እነዚህን ስለመግለጽ የምጠቀመው ጨን ለመጠቀም ጨን ለመጻፍ ሲኤች ነው ስጃለው አይደለ? ጰ ለመጻፍ ደግሞ ፒን ትወስዳላችሁ። እሺ ፒን ነው የምትወስዱት። ፒ አሁንም ሁለት ጥቅም ይኖራታል። ፐ ለማለትም ጰ ለማለትም ፒን ይጠቀማሉ። ስለዚህ ሁሉም ጋር ፒ አለች። ዋናው ስራ ምንድን ነው? ይህንን ፊደል ለመስራት የምትጠቀሙትን ኮንሶናንት ማወቅ ነው። ከዛ በኋላ ቫውሎቹን መቀየር ነው። ስለዚህ ጰ ጱ ጲ ጳ ጴ እያለ ይቀጥላል ማለት ነው። በማስከተል ምን አለን? ጸ። ሁለቱም ጸ ናቸው። አማርኛ ላይ ለጸ ሁለት ፊደል ነው አይደል ያለው? ይሄኛው መደዳና ይሄኛው መደዳ። ነገር ግን ሁለቱም ተመሳሳይ ድምፅ ስላላቸው የምትጠቀሙት ምንድን ነው? ተመሳሳይ ይሆናል ማለት ነው። መጀመሪያ ትዝ ካላችሁ ላስታይም ሀሌታ ውሃና ሀመር ውሃን ለመጻፍ ይሄም ሀ ነው ይሄም ሀ ነው አይደለም? ስለዚህ የምጠቀመው ኤች ኤ ነው ኤች ኤ ነው። ስለዚህ የሁለቱም አይቀያየርም ማለት ነው። ወደዚህ ስትሄዱ ሁለቱም አይቀያየርም። ስለዚህ የሁለቱም ተመሳሳይ ስለሆነ ሁለቱንም የሚገልጽ እዚች ጋር አንድ ላስቀምጥላችሁ። ጸን ለመግለጽስ የምጠቀመው ኮንሶናንት ማን ነው ማለት ነው። ጨን ለመግለጽ እዚች ጋር ሲኤችን ተጠቅም ያለዋ ደብል ኮንሶናንት ይባላል። ሲ እና ኤች ሁለት ኮንሶናንት ነው አይደል? ደብል ኮንሶናንት፣ ሁለቱን ኮንሶናንት አንድ ላይ አድርጌ ነው እየተጠቀምኩ ያለሁት። ጸ ለማለት ቲ ኤስን፣ አሁንም ደብል ኮንሶናንት ነው። ጽዮን ብዬ ለመጻፍ ስፈልግ እንደዚህ ነው አድርጌ የምጀምረው። ጽዮን እንደዚህ ነው አድርጌ የምጻፈው፣ ጽዮን። ስለዚህ ጸን ለመጻፍ የጸ ቤቶችን ለመግለጽ ቲ ኤስ የሚለውን ሁለት ደብል ኮንሶናንት ትጠቀማላችሁ። ስለዚህ ኢ ትወርዳለች። አሁንም ጹ፣ ይሄን ጨርሱት እናንተ ቀላሉ። ስለዚህ አሁን የቀሩንን ሁለት ፊደላት እንይ፣ ከዛ የዛሬው ትምህርታችን እናጠቃልላለን። የቀሩን የመጨረሻ የአማርኛ ፊደላት እነማን ናቸው? የፈ ቤቶችና የፐ ቤቶች። እዚች ጋር ምን እንደምታደርጉት ከነዚህ ውስጥ ኮንሶናንቱን ብቻ መለየት ነው። ከዛ በኋላ ቫውሉን ቅድም ባለው መሰረት መተካት ነው ማለት ነው። ስለዚህ ፈ ለማለት የምትጠቀሙት ኤፍን ነው። ፐ ለማለት ነው የምትጠቀሙት ፒን ነው። ከዛ ኤፍ ኢ፣ አሁንም ኤፍ አትቀርም፣ ኤፍ ዩ፣ ኤፍ አይ፣ ኤፍ ኤ፣ ኤፍ ኢ፣ ከዛ ኤፍ ብቻዋን እዚህ ጋር ትሆናለች። እዚች ጋር ፋይናሊ ኤፍ ኦ። በተመሳሳይ መልኩ ፒ ኢ፣ ፒ ዩ፣ ፒ አይ፣ ፒ ኤ። ፓ ለማለት ፒ ኤ ነው የምጽፈው። ፓፓ ሲሉ ለምሳሌ እንዴት ነው የሚጽፉት? ፓፓ። አያችሁ፣ እንደዚህ ይሆናል ማለት ነው። ከዛ ፔ፣ ፕ ብቻዋን ትሆናለች። ፋይናሊ ፖ፣ እንደዚህ ይሆናል ማለት ነው። ስለዚህ በዚህ መልኩ የምትሰሩ ይሆናል ማለት ነው። የአማርኛ ቃላቶችን በእንግሊዘኛ እንዴት መጻፍ እንችላለን በሚል ርዕስ ያዘጋጀ ነው። በዚህ መልኩ ይጠናቀቃል። ነገር ግን የሆነ ቴስት እንሰራለን። ከዚህ በማስቀጠል አንድ ቴስት እንሰራለን። አንድ 10 ጥያቄዎችን የአማርኛ ጽሁፎችን ጽፍና ወደ እንግሊዘኛ እንዴት መቀየር እንችላለን የሚለውን አንድ ቴስት እንሰራለን። እሱ ላይ ራሳችሁን ትፈትሻላችሁ። የዛሬውን ትምህርት ለማጠቃለል አማርኛ ላይ ከዚህ ተነስተን እዚህ ለመድረስ ስንት እንጠቀማለን? 7 ፊደላት የፊደላት ቤቶች አሉን አይደለ? የመጀመሪያው ላይ የምጠቀመው ኢ የምትለዋን ቫውል ይሆናል። ሁለተኛው ጋር ዩን እጠቀማለሁ። ሶስተኛው ጋር አይን እጠቀማለሁ። አራተኛው ጋር ኤን እጠቀማለሁ። የዚህ ጋር ደግሞ ምንም አልጠቀም፣ ሳድስ ምላት ማለት ነው። ቀጥሎ ደግሞ ምንድነው የምጠቀመው? ኢን እጠቀማለሁ። ፋይናሊ ደግሞ ኦን እጠቀማለሁ። ለምሳሌ ይሄ የመጀመሪያው ነው። 2 3 4 5 6 7 ለምሳሌ ደስ ያለንን በን እንውሰድ። በ አንደኛ ነው አይደለ? ቡ ሁለተኛ ነው። ቢ ሶስተኛ ነው። ባ አራተኛ ነው። ቤ አምስት። ብ ቦ፣ ቤ ብ ቦ። ስለዚህ ሶሪ፣ እዚች ጋር ቦታ ቀያየር ያለው እዚች ጋር ስድስተኛዋ ሳድሳችን ላይ ምንም አይነት በኋላ አንጠቀምም። ለአምስተኛው ኢን ነው ወስዶ አሳስች ሆኖ ይቅርታ። ከበውጭ ደግሞ ሌላ ከ እንውሰድ። ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኩ
እነዚህ ታያችኋል አይደለም? ስለዚህ በብዬ ለመጻፍ ምንድነው ማደርገው? መጀመሪያ ቢ መጠቀም እንዳለብኝ ማወቅ አለብኝ። ከብዬ ለመጻፍ ስፈልግ ደግሞ ኬን መጠቀም እንዳለብኝ ማወቅ አለብኝ። ይቺን ስራ ከሰራችሁ ስራው አለቀ ማለት ነው። ከዚህ በኋላ ምንድነው ታረጉት? ሁሉም ላይ በም ላይ ቡም ላይ ቢም ላይ ባም ላይ በም ላይ ብም ላይ ቦም ላይ ቢ አትቀርም። ቢ ሁሉም ጋር አለች ማለት ነው። ቢ ማ ጋር አለች? ሁሉም ጋር አለች። ከዛ ምንድነው ታደርጉ? አንደኛ ከሆነ ኢን ነው ሞስደው፣ ሁለተኛ ከሆነ ዩ ነው ሞስደው፣ ሶስተኛ ከሆነ አይ ነው ሞስደው፣ አራተኛ ከሆነ ኤ ነው ወስዳለው፣ አምስተኛ ከሆነ ኢ ነው ወስዳለው፣ ስድስተኛ ከሆነ ይሄ ብ ምንለው ምንም አልወስድም፣ ሰባተኛ ከሆነ ደግሞ ቦ ብዬ ለመጻፍ ደግሞ ኦ ነው ወስዳለው። ነገር አለሙ አለቀ ማለት ነው እንደዚህ። ስለዚህ በጣም ቀላለው። ቀጣይ 10 ጥያቄዎችን ኤክሰርሳይዝ እንሰራለን። እስከዛ ድረስ እስካሁን የተማርነውን ከሀ ጀምሮ እስከ ፐ ድረስ በሁለት ክፍል ነው አይደለ የሰጠናችሁ ይህን ትምህርት። ስለዚህ የእንግሊሽ ፉል ኮርስ ክፍል 2 እና ክፍል 3ን ኤፒሶድ 2 እና ኤፒሶድ 3ን እነሱን ደግማችሁ በማየት ተለማምዳችሁ ለቀጣይ ለሚለቀቀው ኤክሰርሳይዝ ራሳችሁን አዘጋጁ። እሱ ላይ ኤክሰርሳይዝ እንሰራለን። የዛሬውን በዚህ ጨርሻለሁ። አመሰግናለሁ።